ጦርነት የተከሰቱትን አስፈሪ ነገሮች እናያለን ግን መጀመሪያ ቪዲዮውን ሰብስክራይብ እና ላይክ ያድርጉ። ሁለተኛው የዓለም ጦርነት እጅግ አሰቃቂና አስፈሪ ጊዜ ነበር። ብዙ አስፈሪ ክስተቶች የተከሰቱበት ወቅት ነበር። አንዳንድ በጣም ቀዝቃዛ ዝርዝሮች እነኚሁና እልቂት በናዚዎች የስድስት ሚሊዮን አይሁዶች ስልታዊ የዘር ማጥፋት ወንጀል ከሌሎች በሚሊዮኖች ከሚቆጠሩት የሮማንያ ሰዎች አካል ጉዳተኞች ዋልታዎች የሶቪየት ጦር ኃይሎች እና ሌሎችም ይገኙበታል። እንደ ኦሽልትዝ እና ትሬብሊንካ ባሉ ማጎሪያ ካምፖች ውስጥ የጋዝ ክፍሎችን መጠቀም እና የጅምላ ተኩስ በሰው ልጅ ታሪክ ውስጥ በጣም ጨለማ ከሆኑት ምዕራፎች ውስጥ አንዱ ነው። የሂሮሺማ እና ናጋሳኪ የአቶሚክ ቦምብ ጥቃቶች አሜሪካ በነሐሴ 1945 በጃፓን ሂሮሺማ እና ናጋሳኪ ከተሞች ላይ የአቶሚክ ቦምብ በመወርወር ወደ 200,000 የሚጠጉ ሰዎች ወዲያውኑ ሞተዋል። የረጅም ጊዜ የጨረር መጋለጥ ብዙ ተጨማሪ ሞትን እና በሽታዎችን አስከትሏል። እልቂትና ግፍ በጦርነቱ ሁሉ በተለያዩ ኃይሎች ብዙ እልቂትና ግፍ ተፈጽሟል። በ1937 የጃፓን ወታደሮች በመቶ ሺዎች የሚቆጠሩ ቻይናውያን ሲቪሎችን የገደሉበትና ሰፊ ግፍ የፈጸሙበት የናንኪንግ አስገድዶ መድፈር አንዱና ዋነኛው ነው። የጦር ወንጀሎች ጦርነቱ የኬሚካል ጦር መሳሪያ አጠቃቀም በሲቪል ህዝቦች ላይ ያለ ልዩነት የቦምብ ጥቃት የጦር ስረኞችን እንግልትና ግድያ ጨምሮ በተለያዩ አካላት የተፈጸሙ በርካታ የጦር ወንጀሎች ታይቷል። የስታሊንግራድ ጦርነት በታሪክ ውስጥ እጅግ ደም አፋሳሽ ጦርነቶች አንዱ የሆነው የስታሊንግራድ ጦርነት 1942-1943 ከፍተኛ የከተማ ጦርነት ተካሂዶ በሁለቱም ወገኖች ከፍተኛ ጉዳት ደርሶባቸዋል። የውጊያው ጭካኔ እና የክረምቱ አስቸጋሪ ሁኔታ በተለይ አስከፊ እና አስፈሪ ጦርነት አድርጎታል። የዘር ማጽዳትና የግዳጅ የጉልበት ሥራ ናዚዎች ዘርን በማጽዳት በስፋት ተሰማርተው ሕዝቡን በግዳጅ በማፈናቀልና በሚሊዮን የሚቆጠሩትን በአስደሳች ሁኔታ ውስጥ አስገድዶ ሠራተኝነትን ይጠቀሙ ነበር። በርካቶች በረሃብ በበሽታ እና በመብዛታቸው ሞተዋል። የሁለተኛው የዓለም ጦርነት ማብቂያ የአክሲስ ኃይሎች ሽንፈትን ያስከተሉና በዓለም አቀፍ ፖለቲካ ውስጥ አዲስ ዘመን እንዲጀምሩ ያደረጉ በርካታ ቁልፍ ክስተቶች ታይተዋል። ከጦርነቱ ማብቂያ ዋናዎቹ ጥቂቶቹ የሚከተሉት ናቸው። ድል በአውሮፓ ቪአይ በአውሮፓ ጦርነት ያበቃው ኤያ ግንቦት 8 ቀን 1945 የጀርመን ኃይሎች የበርሊን መውደቅና አዶልፍ ሂትለር ራሱን ማጥፋቱን ተከትሎ የጀርመን ኃይሎች ያለምንም ቅድመ ሁኔታ እጃቸውን ሲሰጡ ነበር። ይህ ቀን በአውሮፓ ቪአይ ቀን እንደ ድል ይከበራል። በጃፓን ላይ ድል ቪጄ ቀን በፓስፊክ ውቅያኖስ ጦርነት ከቪአይ ቀን በኋላ ቀጥሏል። ይሁን እንጂ በነሐሴ 15-1945 ጃፓን በሂሮሺማና ናጋሳኪ የአቶሚክ ቦምብ ፍንዳታ እና የሶቪየት ኅብረት በጃፓን ላይ ጦርነት ማወጆን ተከትሎ እጇን መሰጠቷን አስታውቃለች። ይህ ቀን በጃፓን ላይ የድል ቀን ተብሎ ይከበራል። የፖትስዳም ኮንፈረንስ ከጁላይ 14 እስከ ነሐሴ 2 ቀን 1945 የተካሄደው የፖትስዳም ኮንፈረንስ በአሜሪካ በሶቪየት ኅብረት እና በዩናይትድ ኪንግደም መሪዎች መካከል የተደረገ ስብሰባ ነበር። ከጦርነቱ በኋላ ያለውን ትዕዛዝ ተወያዩ። ኮንፈረንሱ የፖትስዳም መግለጫን አስከትሏል። ጃፓን ያለምንም ቅድመ ሁኔታ እጅ እንድትሰጥ ጥሪ አቅርቧል። የተባበሩት መንግሥታት ምስረታ የተባበሩት መንግሥታት ተመድ የተቋቋመውን ኤአክ በጥቅምት 24 1945 ዓለም አቀፍ ትብብርን ለማስፋፋትና ወደፊት ግጭቶችን ለመከላከል ዓላማ አበረው። የሁለተኛ የዓለም ጦርነትን መከላከል ያልቻለውን የመንግሥታት ማኅበር ተክቷል። የኑረንበርግ ሙከራዎች የኑረንበርግ ችሎቶች የናዚ ጀርመን ታዋቂ መሪዎችን በጦር ወንጀሎች በሰው ልጆች ላይ በተፈጸሙ ወንጀሎች እና ሌሎች ጭካኔዎች ለመክሰስ ተከታይ ወታደራዊ ፍርድ ቤቶች ነበሩ። ጦርነቱ ፈተናዎቹ በጦርነት ወቅት ለተፈጸሙ ድርጊቶች ግለሰቦች ተጠያቂ ሊሆኑ እንደሚችሉ መርሆን አቆመዋል። የቀዝቃዛው ጦርነት መጀመሪያ የሁለተኛ የዓለም ጦርነት ማብቂያ የቀዝቃዛው ጦርነት መጀመሪያ ነበር። በሶቪየት ኅብረትና በተባሪዎቹ መካከል የጂኦፖለቲካዊ ውጥረትና የጂኦፖለቲካዊ ውጥረት ጊዜ ነበር። ዩናይትድ ስቴትስ እና አጋሮቿ ይህንን አዲስ ዘመን ለመቅረጽ የጀርመኑ መከፋፈልና የሶቪየት ኅብረት ልዕለ ኃያል ሆና መምጣቷ ቁልፍ ጉዳዮች ነበሩ። በአጠቃላይ የሁለተኛው የዓለም ጦርነት ማብቂያ በዓለም አቀፍ ታሪክ ውስጥ ትልቅ ለውጥ ያስመዘገበ ሲሆን አሁንም ድረስ ብዙ መዘዝ አስከትሏል። እስከ ዛሬ ይህን ቪዲዮ ከወደዳችሁት በጣም